ገባ። ለሴት ልጅ ተማታለ ይሁን ና ና ደሰላ እሱን ተወውና አሁን እያስካሌ ቤት 345 ዲግሪ ወደ ፊት ለፊት እንደተጓዙ ዋይን ያገኛሉ። ዋይን ሰላም ብለው ዋይ ክሪስ ክሮስ ለኤክስ ልኮታል። ኤክስን እንዳገኙ ኤክስ ተጠቅ እኛ ምንድን ነው ተወዛገብ ነው እኛ እንደዚህ ነበር። አንተ ዝም ታላለህ ለዩ ነገር በላት እንጂ አንቺ ዝም ምስልክ ምብርን ለመያዝ የመጣሽው እንዴ? 09 ሰፈር ነው መገበው። በጣም ደሞ ወዳት የምር በጣም ምን ያህል ደሞ ወዳት ታያለሽ? 12 ጊዜ በጋሪ እነሱ ሰፈር እጂ 24 የለምኛት 23 ጊዜ ሚስኮል አርግላት 74 ጊዜ ጠይቂያት ነው ሻለች። ቀላል እንዳይመስል እዚህ ጋር ጠብቅ ደም እንዳይነቀሽ ጠብቅ እዚህ ጋር ሰላም ሰላም እንዴት ነው አላህ አላህ እዛ ጋር ስታዩ ደስ ብላችሁ ነው እንዴ? ደስ ብላችሁ ነው ማለት አንድ የሆነ ወጪ ነገር ይዛችኋል? የሆነ ነገር ለትል ባላችሁ ሲሩጫ ማን ይችላል? ትችላለህ ያለማችሁ አረ ነው ይገርመኝ ሩጫ ላይ ማለት ታው እንጂ እንዴ አንተ ይበልጣል ሲሩጫ አንተዋለሁ አንተ ይበልጣል አረ ይበልጣል ሲሩጫ ሚሮት አንደኝ ሚሮ ወይኔ እኔ እንዴ እንላንተ ጋር ወንድልማ ወንድ በዚህ ነው በለ ፈሪውለ ለገር በድሩ ብለሽ ፈለክሽ በቦታ ሄደሽ መብለስ በጠጣት ትቻለሽ በኔ እማ እንዴት ነሽ? ሰላም ነው አለን። ቸግሮኝ ነበር ከክፍለ ሀገር ነው የጣሁት። የታክሲ የለኝም፣ ቁርስ አልበላሁም፣ ምሳ አልበላሁም፣ የትራንስፖርትም የለኝም። 1000 ብር ይበቃኛል ካለሽ፣ ከሌለሽ ችግር የለኝም። የለኝም ያለኝ ልስጥ። እሺ ችግር የለውም። 750 ብር ልስጥሽ። አመሰግናለሁ። ኔስ የምር ለኔ ብለሽ ነው ያለኝን ሰጠሽ። 50 ብር ለመልካምነትሽ የምር ትጎጃለሽ እንደዚህ። ኖ ኖ ኖ ኖ። ሰላም ነው እንዴ? ሰላም እንዴ ነው አለ። ሰላም ነው። ከክፍለ ሀገር ነበር የመጣሁት። የታክሲ የለኝም፣ ምሳም አልበላሁም። እና ኢትዮጵያዊነት ለመቼ ነው? 1000 ብር ነው ያለ ኪስ ውስጥ ለታክሲ ነበረ። እኔ በግሬ ዳር ችግር አለ። ኢትዮጵያዊነት ለመቼ ነው? ና እስኪ ና። ለየምር ለኔ ብለህ በግሬ ልትሄድ ነበር? ምን ችግር አለ በግሬ ዳር? ኢትዮጵያዊነት ለመቼ? ኦ ማይ ጋድ። የምር አንተ መልካም ሰው ነህ። አረ ምን ችግር አለ? ለመልካምነት እንካ በታክሲ። ኖ ኖ ኖ ኖ ወንድሜ ሰላም ነው? እንዴት ነህ? ጫማ ተሰርቄ ነበር፣ አትተባበረኝ? ሰረቁሽ? አዎ። እና ልስጤኒ? አዎ። በቃ ኢትዮጵያዊነት መልካምነት ነው። ምን? አዎ መልካምነት ነው። አይዞ ደግሞ በቃ አይዞ። ሰው ያለ ያ ያለ እንተጋገዛለን። ካልሽን ትፈልጋለህ? ኢትዮጵያዊነት መልካምነት ነው። መልካምነት ነው። መልካምነት ነው ኢትዮጵያዊነት። እኔ ችግሮኝ አይደለም። እሺ መልካምነት ለማየት እኔ መልካምነት ለማየት ነው። በርታ፣ እንደዚህ ቀጥል። እንካ ለመልካምነት ነው።
እናት ሰላም እንዴት ነሽ? ቸግሮኝ ነበር ትራንስፖርት የሚልኝ ምሳም አልበላው ከክፍለ ሀገር መጥቼ የሆነ ነገር አትተባበሪኝ? 1000 ብር ካለሽ 1000 ብር ችግር የለም። እስኪ ነይ ነይ። እኔ ቸግሮኝ አይደለም ደግነትሽን ለማየት ነው። መልካም ሰው ነሽ። እንደዚሁ ቀጥይሽ፣ በርቺ። ደጋግ ሰዎች ግድ ነው ያስፈልጋል።